ሰላም ጤና ይስጥልን ውድ የኢትዮ ነርሲንግ ስቱደንትስ የዩቲዩብ ቻናል ተከታታዮቻችን፣ እነሆ በዛሬው በማይክሮባዮሎጂ ቆይታችን ደግሞ እንግዲህ ማይክሮባዮሎጂ ብለን ጀምረን የተለያዩ ባክቴሪያዎችን አንስተን ዛሬ የተለያዩ ከዚህ ቀደም ጂንስ ኦፍ ኒዜሪያ ግራም ኔጌቲቭ ብለን ከጀመርናቸው ባክቴሪያዎች ውስጥ ጂንስ ኦፍ ኒዜሪያ ብለን ኒዜሪያ ሜኒንጂታይደስ ጎኖኮከስ ጎኖሪያ ስለሚባሉ ደግሞ ስለሚያመጡት ባክቴሪያዎች አይተን ጨርሰን ዛሬ አዲስ የሆነውና ለግራም ኔጌቲቭ ባክቴሪያ ቀጣዩ ክፍል የሆነው ስለ ጂንስ ኦፍ ቦርዴቴላ በኤፒሶድ 15 ተገናኝተናል ማለት ነው። እኔ እንደተለመደው አብሬያችሁ ቆየው ዮናታን ነኝ። ይሄን ቪዲዮ እስከ መጨረሻው ከተከታተላችሁት ብዙ ጊዜ ትክትክ እያላችሁ ስለምትሰሙት በሽታ ከዛ በሽታ ጀርባ ትልቁን አስተዋጽኦና ኢቲዮሎጂ ሆኖ የሚያገለግለው ባክቴሪያ እሱን የምናወራ ይሆናል፣ ስለ ቦርዴቴላ ፐርቱሲስ ባክቴሪያ። ስለዚህ ባክቴሪያ ምንነቱን ጀነራል ካራክተሪስቲክስ የጂንስ ኦፍ ቦርዴቴላ ጀምረን ምን አይነት ምልክቶችን ያሳያል፣ ዲያግኖሱን ፕላስ ደግሞ ትሪትመንት ሳይቃጠል በቅጠል ደግሞ ሁሌም እንደምንለው ፕሪቨንሽኑን የምነግራችሁናል ማለት ነው። በቀጥታ ወደ ዛሬው ኤፒሶዳችን እንገባለን። ከዛ በፊት ብዙዎቻችሁ የኛን ቪዲዮ ትመለከታላችሁ ግን ሰብስክራይብ አታደርጉም። ስለዚህ ቪዲዮአችንን ሰብስክራይብ በማድረግ እንድትከታተሉ እየጋበዝኳችሁ ጀምር። በዛሬው ቆይታችን ስለ ጂንስ ኦፍ ቦርዴቴላ እንጀምራለን። ይህ ጂንስ ኦፍ ቦርዴቴላ ከሌሎቹ ከጂንስ ኦፍ ኒዜሪያ እና ከመሳሰሉት ምን ይለየዋል? ምን ለየት ያለ ባህሪ ያለው ስንል እንደ ሌሎቹ ሁሉ ከዚህ ቀደም እንደጠቀስናቸው ያለነው ግራም ኔጌቲቭ ሮድ ብለን ስለጠራነው ባክቴሪያ ስለሆነ ሮድ ሼፕ ያለው ባክቴሪያ ሆኖ that is ግራም ምንድነው ማለት ነው? ግራም ኔጌቲቭ የሆነ ባክቴሪያ ነው። ሼፑ ሮድ ሼፕ ነው። ሜታቦሊዝሙ ስንመለከተው ይህ ባክቴሪያ that is ስትሪክት የሆነ ኤሮቢክ ባክቴሪያ ነው። ስለዚህ ሜታቦሊዝም እንግዲህ አንድም ኤሮቢክ ይሆናል፣ አኔሮቢክ ይሆናል፣ ፋኩሊቲቲቭ አኔሮብስ ሊሆኑ ይችላሉ። ይሄ ባክቴሪያ ግን ሰርቫይቭ ለማድረግ የሚፈልገው ኢንቫይሮንመንት that is ኤሮቢክ የሆነ ኢንቫይሮንመንት ነው ማለት ነው የሚፈልገው። ይሄ የጂንስ ኦፍ ቦርዴቴላ ባህሪው ነው። ሜታቦሊዝሙን በዚህ ካየን ሞቲሊቲ ወይም ደግሞ የእንቅስቃሴ ባህሪው በዚህ በጂንስ ኦፍ ቦርዴቴላ ውስጥ ያሉ ቤተሰቦች ምን አይነት የእንቅስቃሴ ባህሪ ያላቸው ብለን ካልን that is ሁለት ወሳኝ ባህሪ ልንገራችሁ ነው በዚህ ጋር። አንደኛው that is ነን ሞታይል ነው። ፕላስ ደግሞ ነን ሞታይል ብቻ አይደለም፣ ብዙ ባክቴሪያዎች ሃርሽ የሆነ ኤንቫይሮንመንትን ለመቋቋም የሚጠቀሙበትን ይሄ ስፖር ብለን የምንጠራውን ምን አያደርግም? ነን ስፖር ፎርሚንግ ነው ማለት ነው። ይህ ባክቴሪያ ስፖር ምን አያደርግም? ፎርም አያደርግም ማለት ነው። ጂንስ ኦፍ ቦርዴቴላ ውስጥ የምናገኛቸው ባክቴሪያዎች። ሌላው ከልቸራል ሚዲያ ነው። ከልቸራል ሚዲያ ወይም ደግሞ ለማደግ የሚጠቀምበት በላብራቶሪ ውስጥ የሚያሳድጉበት የክሊኒካል ላቦች ነው። ይህ ጂንስ ኦፍ ቦርዴቴላ የሚያድግበት ምን አይነት ከልቸራል ሚዲያ ነው የሚጠቀመው ከተባለ ቬጋን ሎው ሚዲየም የሚባል አለ። ይህ የጂንስ ኦፍ ቦርዴቴላ ወሳኝ ባህሪያቶቹ ናቸው። ታዲያ ይህ ጂንስ ኦፍ ቦርዴቴላ ቀጥለን የምናወራው በጣም ታዋቂ ትክ እንኳን ሲል አእምሯችሁ ላይ ልጆች ሲያስሉ የሚመጣላችሁ ነገር ይህ ጂንስ ኦፍ ቦርዴቴላ ሜይንሊ ኢንፌክት የሚያደርገው የቱ ጋር ነው ተብሎ ቢጠየቅ that is ሪስፓራቶሪ ትራክት ነው። የሚያጠቃው ፓርት የት ነው? ሪስፓራቶሪ ትራክት። እንዴት አድርጎ ነው የሚያጠቃው? የሚያጠቃው በዚህ መንገድ ነው። በመጀመሪያ ሁለት ወሳኝ ፓቶጄኒክ ስፒሸሶች አሉ። የመጀመሪያው ዛሬ የምንነጋገረውና በጣም ሲቪር ከሆኑ ትክትክ ህፃናትን ለብዙ ሞት የሚዳርገውና አሁን ላይ ግን በቫክሲን በኤክስፓንድድ ፕሮግራም ኦፍ ኢሚዩናይዜሽን ኢትዮጵያ ኢንክሉድ አድርገው በብዙ የአፍሪካ ሀገራቶች አፕላይ የሚደረገው ቁጥሩን ቀነሰው እንጂ ይህ ቦርዴቴላ ፐርቱሲስ የምንለው ታዋቂው ሜይን ፓቶጄኒክ ስፒሸሱ ነው። ማይልድ የሆነው ደግሞ ቦርዴቴላ ፓራ ፐርቱሲስ ብለን የምንጠራው አለ ማለት ነው። ስለዚህ እኛ ሜይን ስለሆነውና ከትክትክ ጀርባ አካል ስላለው ፐርቱሲስ ይሆናል ማለት ነው ዛሬ የምንነጋገረው። ስለዚህ እንዴት አድርጎ ነው እኛ ላይ ሪስፓራቶሪ ትራክት ላይ ነው ዋና ጥቃት ይፈጽመው? ይሄ ነው እንግዲህ እዚህ ጋር መልስላችሁ ያላችሁት ከኢትዮ ነርሲንግ ስቱደንትስ የዩቲዩብ ቻናል ነው። ቻናላችንን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ቀጥል።
ፓቶጂነሲሱ ጋር ስንመጣ መጀመሪያ አታች የሚያደርገው በዚህ በሪስፓራቶሪ ትራክት ኢፒቴሊየም ላይ ነው። እንግዲህ የአንድ ሰው እንግዲህ ለምሳሌ እንግዲህ ስዕል ጎበዝ አይደለንም፣ ነገር ግን እዚህ ጋር ለምሳሌ በአንድ በጎኑ ያለ ሰው ኢማጂን አድርጉና እዚህ ኖስትሪል አንስቶ ያለ ምን አለ ሪስፓራቶሪ ትራክት አለ አይደል? በሁለት የምንከፍለው አፐር እና ሎወር ሪስፓራቶሪ ትራክት እዛ አካባቢ ላይ የሚገኝ አንድ ስትራክቸር አለ። ምን ብለን የምንጠራው ሲሊየትድ የሆነ የኤፒቴሊየም አይነት አለ። ስለዚህ ይህ ባክቴሪያ ይመጣና እዚህ ሪስፓራቶሪ ትራክት ላይ ምን ያደርጋል ማለት ነው? መቶ አታች ያደርጋል ማለት ነው። ልክ አታች በሚያደርግበት ሰዓት የሚለቀው ምን አለ? ቶክሲን አለ። በዋነኝነት ሁለት ቶክሲኖችን ይለቃል። እነዚህም ሁለት ቶክሲኖች that is pertussis እያለን የምንጠራው ቶክሲን እና የትራኪያል ቶክሲን ይለቃል። ምን ይሄ ባክቴሪያ then the effect of these የተለቀቁት ቶክሲኖች ምንድነው የሚያደርጉት? ሪስፓራቶሪ ኢፒቴሊየሙን በአጠቃላይ ይሄ ሲሊያ እያለን የምንጠራው በጤነኛው ጊዜ ሰዎች አስለው ውስጣቸው ያለውን ቆሻሻ ነገር እንዲያወጡ ካፍ አፕ አድርገው እንዲያወጡ የሚረዳቸውን ይሄ ሲሊያ ጠርጎ የሚያወጣውን ነገር አክታና የተለያዩ ነገሮችን እሱ ምን ያደርገዋል? ይሄ የተለቀቀው ቶክሲን ፓራላይዝ ያደርገዋል ማለት ነው። በዚህም ምክንያት ፓራላይዝ ከሆነ በኋላ ሲሊያው ሰዎች በቀላሉ ምን ያደርጉ? ውስጣቸው ያለውን ሙከስ ማውጣት አይችሉም። ሙከሱ እዛው አኪዩሙሌት ይሆናል፣ ለሌሎችም በሽታዎች አጋላጭ ይሆናል ማለት ነው። ስለዚህ ይህ ቦርዴቴላ ፐርቱሲስ ወይም ደግሞ ትክትክ እያልን የምንጠራው በሽታ እንዴት ይከሰታል? በዚህ አይነት ፓቶጂነሲስ የሚከሰት ነው ማለት ነው። በዚህ አይነት ፓቶጂነሲስ ከተከሰተ በኋላ ሶስት ወሳኝ ክሊኒካል ስቴጆች አሉት። ካታራል ስቴጅ፣ ፓሮክሲማል እና ኮንቫለሰንት እየተባለ የሚጠራ ስቴጅ። ይህንን ስቴጅ በግራፍ ልግለጽላችሁ። ልክ ገና የመጀመሪያው በሽታው የሚጀምረ ልክ በይሄን ፓቶጂነሲስ ከጨረሰ በኋላ ሶስት ነገሮች የምናይበት፣ ደረቅ የሆነ ሳል የምናይበት፣ ድራይ ካፍ የሚኖርበት፣ ፕላስ ራኒንግ ኖዝ የሚያሳዩበት፣ በተጨማሪም ደግሞ ማይልድ የሆነ ፊቨር የሚያሳዩበት ጊዜ የመጀመሪያው that is ካታራል እየተባለ የሚጠራው ስቴጅ ነው። ከዛ በኋላ ልክ በሽታው ክላይማክሱ ላይ ወይም ጫፍ ላይ የሚደርስበት ደግሞ ስቴጅ that is ፓሮክሲማል ስቴጅ እንለዋለን። በዚህ በፓሮክሲማል ስቴጅ ላይ ሶስት ወሳኝ ትልልቅ ኢቨንቶች ይከናወናሉ። የመጀመሪያው በጣም ሲቪር የሆነ ካፍ አላቸው። ይሄ ትክትክ 100 days ካፍ ይባላል። ባይ ዘ ዌይ ቦርዴቴላ ፐርቱሲስ አንዳንድ ጊዜ ማለት ነው። ብዙ ጊዜ ያው የሚያጠቃው ህፃናቶችን ይሄን በደንብ ልብ ልትሉ ይገባል። ምክንያቱም ኢፒአይ ይሄን ኮንሲደር በማድረግ ነው እድሜያቸው ከ5 ዓመት በታች የሆኑ እና ቫክሲን ፕሪቨንተብል ቶፕ 10 ዲዚዝ ብሎ ከጠራው ውስጥ ፐርቱሲስ አንደኛው ነው። ስሪ ሜይን ኢቨንቶቹ የመጀመሪያው ሲቪር የሆነ ካፍ አላቸው። ልክ ያንን የማያቋርጥ ሳል ካሳሉ በኋላ በሪስፓይሬሽን እንግዲህ ሁለት ነገሮች አሉ አይደለ? ኢንስፓይራቶሪ እና ኤክስፓይራቶሪ ብለን ኢንስፓይራቶሪ ሆፒንግ አይነት ሳውንድ ያወጣሉ ላይክ ብለው ነው የሚመለሱት። እዚህም ነው ይህ ቦርዴቴላ ፐርቱሲስ ሆፒንግ ካፍ በጣም ይሄ ሜጀር የሆነ ካርዲናል መለያ የሆነው ማለት ነው። ፖስት በዚህ ኢንስፓይራቶሪ ስትራይደር ካሳዩን በኋላ ልክ ያ ሲያበቃ ሶስተኛው እነዚህ ነገሮች ተያይዘው ኢንተርዲፔንደንት የሆኑ ምልክቶች ናቸው። በሽታው ልክ ማክሲማል ፖይንት ላይ ሲደርስ ፖስት ቲዩሲቭ ቮሚቲንግ ልክ ከዚህ በኋላ ልጆቹ ምን ያደርጋቸዋል ማለት ነው? ቮሚት ያደርጋሉ። ስለዚህ እነዚህ ሶስት ሜይን ኢቨንቶች የሚከናወኑበት ዳት ፓሮክሲማል የዲዚዙ የቦርዴቴላ ፐርቱሲስ ጫፍ ላይ ሲደርስ ምልክት ነው። ልክ ጫፍ ላይ ከደረሰ በኋላ በማኔጅመንት እና በተለያዩ ነገሮች ራሱን በዲዚዝ ፕሮሰሱ እየቀነሰ ወደ ታች የሚያሳዩት ምልክቶችና ካፉ ዲክሪዝ የሚያደርግበት ደግሞ የበሽታው ምልክት we call it this convalescent እያለን የምንጠራ ይሆናል ማለት። ስለዚህ the catarrhal stage, paroxysmal እና convalescent, the three main stages happen in the disease process of the Bordetella pertussis. Good. ቦርዴቴላ ፐርቱሲስ እኚህን አይነት ምልክቶች በዚህ ስቴጅ ያሳያል ካልኳችሁ
ታዲያ እነዚህ ምርመራዎች እንዴት አድርጎ ነው ሰው ዲያግኖስ የሚያደርገው? እንግዲህ በዲያግኖሲስ ላይ physical examination እና history taking the first one is history taking then ያን ኮንፊርም ለማድረግ physical examination ከዛ ደግሞ ኮንፊርማቶሪ ዲያግኖስቲክ ቴክኒኮችን እንጠቀማለን። ሶ history taking-አችንን ከወሰድን በኋላ ፊዚካል ኤግዛሚኔሽናችን ተጨምሮበት ፕላስ ኮንፊርም ለማድረግ ናዞፋረንጂያል ስዋብ ይወሰዳል። ከዚህ ከላንቃና ከአፍንጫችን አካባቢ ስዋብ ተደርጎ ባክቴሪያው ይወሰድና ኢንቨስቲጌት ይደረጋል። በጣም ደግሞ ሴንሲቲቭ የሚባለው ደግሞ ይሄ ፖሊመሬዝ ቼን ሪአክሽን እያለ የምንጠራው የዲያግኖስቲክ ቴክኒክ አለ። እሱም እንደ ዲያግኖስቲክ ቴክኒክ ይወሰዳል። ሲቪሲ ልክ በጣም እዚህ ጋር ዩኒክ የሆነ ፊቸር ልንገራችሁ። ብዙ ጊዜ የባክቴሪያል ኢንፌክሽን በሚከሰትበት ጊዜ እንግዲህ ወደፊት ኢሚኖሎጂ የሚባል ኮርስ እናወራለን። ሶ ኢሚኖሎጂ ላይ አምስት እንግዲህ ላይክ እነ WBC ብለን የምንጠራቸው እኛን ለመጠበቅ ሪስፖንድ ከሚያደርጉት ውስጥ አምስት አይነት ታይፕ ኦፍ WBCዎች አሉ። ከሱ ውስጥ ልክ ባክቴሪያ እኛ ሰውነት ውስጥ ሲገባ የሲቪሲ ምርመራ ወይም የደም ምርመራ ሲላክ የኒውትሮፊል ካውንት ምን ያደርግ ነበር? ይጨምራል። ይሄ በአብዛኛው ባክቴሪያዎች ላይ የምናየው ነው። ግን ካለው ፓቶጄኔሲስ ምክንያት አንጻርና ከሚለቀቁ ቶክሲኖች ምክንያት በዚህ በቦርዴቴላ ፐርቱሲስ ግን የሚጨምረው ሊምፎሳይት ብለን የምንጠራው ይሄ ብዙ ጊዜ የሚጨምረው ቫይራል የሆነ ኢንፌክሽን ሲፈጠር ነበር። ነገር ግን በዚህ በቦርዴቴላ ፐርቱሲስ ዩኒክ የሆነው የሲቪሲ ውጤት ስለምናይ በዚህ ይሄን ስትመለከቱና ስትሰሙ ሰርፕራይዝ እንዳትሆኑ ነው። ሶ ዩኒክ የሆነው ፊቸሩ ሲቪሲ ሲላክ የሚጨምረው ኒውትሮፊል ሳይሆን እንደሌሎች ባክቴሪያዎች ቦርዴቴላ ፐርቱሲስ ጊዜ ሊምፎሳይታችን ነው ማለት ነው የሚጨምረው። ግን ሰብስክራይብ፣ ላይክ፣ ሼር እንዳይረሳ ሁሌም እንላለን። ምክንያቱም ብዙ ኮርሶችን በነፃ እያቀረብንላችሁ ነው። ለእኛ ያበረታናል። ኮመንት አድርጉ። በዚህ አጋጣሚ አንድ ምላሽ ልስጣችሁ። ላይክ ብዙዎቻችሁ የምትጠይቁት ጥያቄ አለ፣ ቪዲዮዎቹን ዳውንሎድ ማድረግ አልቻለም የምትሉ ነገር። ይሄን ነገር እንግዲህ በኮመንትም እየመለስ እንገኛለን። እየጣርን ነው እንግዲህ አንዳንድ ቪዲዮዎቻችን ላይ የዳውንሎድ በተኗ ትኖራለች፣ አንዳንድ ቪዲዮዎቻችን ላይ ደግሞ የሉም። ስለዚህ እኛ ሆን ብለን ያደረግነው ነገር እንዳልሆነ እንድትረዱ በዚህ አጋጣሚ አጽንኦት ለመስጠት እወዳለሁ ማለት ነው። እየጣርን ነው የሚለውን እንድትረዱልኝ ነው። እንጨርስ። ቦርዴቴላ ፐርቱሲስ ትሪትመንቱ ጋር እንምጣ። ትሪትመንቱ ልክ እንደ ሌሎች ባክቴሪያዎች ምን ይሰጣል? አንቲባዮቲክ ካሉ የአንቲባዮቲክ ከሚሰጡ ድረግ ግሩፖች ደግሞ ይሄ ማክሮሌድስ ብለን የምንጠራቸው እንደነ አዚትሮማይሲን፣ ኤሪትሮማይሲንን የያዘ የማክሮሌድ ግሩፕ ድረግ አንቲባዮቲክ ይሰጣቸዋል። ሰፖርቲቭ ደግሞ በዚህ ጊዜ ሲቪር ካት ሲኖር ውፒንግ እና የተለያዩ ነገሮች ሲሆን ለብዙ ላይክ የኦክሲጅን ሳቹሬሽናቸው ዲስተርብ ስለሚሆን ኦክሲጅን ሰፖርት ያስፈልጋቸዋል። ሰፖርቲቭ አለ ፕላስ በጣም ተላላፊ የሚባል ስለሆነ አይዞሌሽንም ግዴታ ነው ማለት ነው። እነዚህ ዋነኛ የትሪትመንቱ መንገድ ናቸው። ነገር ግን ይህ ሁሉ ነገር ከመከሰቱ በፊት በልጅነታችን ከሚሰጡን በዚህ በኤክስፓንድድ ፕሮግራም ኦፍ ኢሚዩናይዜሽን ላይ ከሚሰጡ ቫክሲኖች እንግዲህ ይሄ ከአት በርዝ ከ0 ዊክ ጀምሮ ፋይናሊ እስከ 15ኛው ወር ድረስ በዚህ ውስጥ እንግዲህ የሚሰጡ አሉ። በሶስት ዙር ከምናገኛቸው ፔንታቫለንት ተብሎ ከሚጠራው ውስጥ እነዚህን ላይክ ዲፒቲ የሚባል ቫክሲን የያዛለ አንድ ላይ ሁሉንም የያዘ ይሄ ዲፍቴሪያ ወይም ደግሞ በአማርኛ ዘጊ አናዳ በጣም ሜዲካል ኢመርጀንሲ ነው። ላይክ ዝግት የሚያደርግ ነው። ሰውሱን ለመከላከል የሚሰጥ ነው። እቺ ደግሞ ከዚህ ቀደም የተነጋገርናትን የቲታነስን በባክቴሪያን ለመከላከል የሚሰጥ ቫክሲን ነው። ይሄ ደግሞ ዛሬ የተነጋገርን የምንገኘው ፐርቱሲስ ለመስጠት የሚያግዝ ነው። ሌሎች ፔንታቫለንት የተባለበት 5 ነገሮች ስለሚይዝ ነው። ሶስቱ እነዚህ ናቸው። ሁለቱ የቀሩት ደግሞ ከዚህ ቀደም የተነጋገርነው ለሄሞፊለስ ኢንፍሉዌንዛ ታይፕ ቢ የሚሰጠው ቫክሲን እናም ለሄፓታይተስ ቢ የሚሰጡ ቫክሲኖችን የያዘው 5ቱ የቫክሲን ግሩፖች ውስጥ የምናገኘው ነው ማለት ነው ፐርቱሲስ። ዛሬ ጥር ብጥን ባለች ደቂቃ ቦርዴቴላ ፐርቱሲስ ትክትክ ይሄን ይመስል ነበር። በቀጣይ በሌላ ባክቴሪያ ደግሞ እንገናኛለን። አሁንም ከዚህ ቀደም የተለቀቁ ቪዲዮዎችን እያያችሁ ለኤግዛም እና ለተለያዩ ነገሮች እንድትዘጋጁ እንጋብዛችኋለን። ሀሳብ አስተያየት ኮመንታችሁን በተቻለን አቅም እየመለስን ነው። ዳውንሎድ አይሆንም እያላችሁ ነው። እሱን እየሞከርን እንደሆነ በዚህ አጋጣሚ ደግሞ እነግራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ባይ ባይ።